ሰላም ጤና ይስጥልን እንዴት አላችሁ የባራቴክ ቤተሰቦች ተስፋ ነኝ። ዛሬ በአዲስና ምርጥ በሆነ USDT earning ሳይት ድጋሚ ተገናኝተናል። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። ለባራቴክ አዲስ ሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን ኦል በማድረግ እንድታበረታቱኝ በአክብሮት ጋብዛለሁ። ሊንክ ውስጥ ጫኑ እንደዚህ ከፍትላችኋል። ኢሜይላችሁን ታስገባላችሁ፣ ፓስወርድ ክሬት ታደርጋላችሁ። ከዛ ኢንቪቴሽን ኮዷን እንዳለች በመተው ቀጥታ ሳይን አፕ የምትለዋን አንድ ጊዜ ትጫኗታላችሁ። ሬጂስተር አድርጋችሁ ስትገቡ ይሄን ይመስላል ዳሽቦርዱ። አናውንስመንት ወይ ደግሞ ማስታወቂያ አለ። እሱን አንድ ጊዜ ታዩትና ልክ አንብባችሁ ስጨርሱ እዚህ ጋር አይናው መጥራለች እሷን አንድ ጊዜ ትጫኗታላችሁ ማለት ነው። ይሄው ሬጂስተር ስላረግን ብቻ የሚሰጠን ምንም ነገር ባይኖርም ቪአይፒ ሌቭላችን 0 ነው። ግን በእያንዳንዱ እንዴት እርን እንደምናደርግና ኮሚሽናችን ስንት እንደሆነ እያንዳንዱን ስቴፕ አሳያችኋለሁ። እስከ መጨረሻው ግን አብራችሁ እንድትቆዩ ላይክ በማድረግ ደግሞ እንድታበረታቱኝ በአክብሮት ጋብዛለሁ። አሁን እዚህ ጋር የምታያቸው ሁሉ ኖቲፊኬሽኖች ከዚህ ሳይት ወጪ የተደረጉ ናቸው። አሁን እዚች ጋር እንመጣና ሚ ምትላለች እሷን አንድ ጊዜ እንጫናታለን። ልክ ሚ የምትለውን አንዴ ስንጫን እናያለን። እዚህ ጋር ይሄው ምንም ሪቻርጅ ያደረግነው ዊዝዶ ያደረግነው ነገር የለም። ኢሜይላችንና ሬጂስተር ያደረግንበት ብቻ ነው። ስለዚህ ስንት ኢንቨስት ብናደረግ ስንት እንደምናገኝ ለማየት ፕሮጀክት የምትላለች እሷን አንድ ጊዜ እንጫናታለን። ያሉትንም ፕሮጀክት እናያለን። የመጀመሪያው ፕሮጀክት ፋይል ኮይን ሲሆን እሱን አንሎክ ለማድረግ 10 USDT ዲፖዚት እናደረግና የ10 USDT 25% ወይም ደግሞ 2.5 USDT በየቀኑ ወጪ እናደርጋለን። ሁለተኛው ፕሮጀክታችን የሚሆነው ደግሞ ቼን ሊንክ ሲሆን 60 USDT ዲፖዚት በማድረግ አሁንም የዚህን ሊንክ 25% ወይም ደግሞ 15 USDT በየቀኑ ወጪ እናደርጋለን። ይሄ በሌላ አባባል VIP 2 ነው ማለት ነው። ስንቀጥል የምናገኘው VIP 3 ነው ወይ ደግሞ ሮኬት ፑል ይሆናል። እሱን አንሎክ ለማድረግ 160 USDT ዲፖዚት ማድረግ ይጠበቅብናል። 160 USDT ዲፖዚት ካረግን በኋላ የሱን 25% ደግሞ 40 USDT በየቀኑ ወጪ ማድረግ እንችላለን። የሚቀጥለው ኢሊቪም ሲሆን እሱም 500 USDT ዲፖዚት በማድረግ አንሎክ ምናረግ ሲሆን የዚህንም 27% ወይም ደግሞ 135 USDT ደግሞ በየቀኑ ወጪ ማድረግ እንችላለን። አሁንም ቀጥለናል። ኖይሲስ የሚባለውን አንሎክ ለማድረግ 1500 USDT ዲፖዚት ማድረግ ሲጠበቅብን የዛንም ደግሞ 435 USDT በየቀኑ ወጪ ማድረግ እንችላለን ማለት ነው። አሁን ወደሚቀጥለው ፕሮጀክት ስንገባ BNB ፕሮጀክት ነው። BNBን አንሎክ ለማድረግ 3000 USDT ዲፖዚት እናደርግና በየቀኑ ደግሞ 930 USDT ወጪ ማድረግ እንችላለን። አሁን ስንቀጥል የምናገኘው ከBNB ቀጥለን ሜከር ነው። ሜከርን አንሎክ ለማድረግ ወይም ደግሞ VIP 7 አንሎክ ለማድረግ 6000 USDT ዲፖዚት ማድረግ ይጠበቅብናል። ከዛም ከ6000 USDT ላይ 1980 USDT ደግሞ በየቀኑ ወጪ እናደርጋለን ማለት ነው። አሁን VIP 8 ላይ ደርሰናል። VIP 8 ኢቴሪየም ነው። ኢቴሪየም ላይ ደግሞ አንሎክ ለማድረግ ከኛ የሚጠበቅ ስንት ነው? 15000 USDT ዲፖዚት እናደርግና 5250 USDT በየቀኑ ወጪ እናደርጋለን ማለት ነው። የዚህ ሳይት ከፍተኛ የሚባሉት ሁለቱ VIP 9 እና 10 ሲሆን VIP 9 ወይ ደግሞ ቲዘር ወይ ደግሞ USDT ጎልድ አንሎክ ለማድረግ ስንት ነው የሚጠበቅብን? 30000 USDT ዲፖዚት እናደርግና በየቀኑ ደግሞ 11100 USDT ወጪ እናደርጋለን። የመጨረሻው ቢትኮይን ሲሆን 50000 USDT ዲፖዚት እናደርግና በየቀኑ 19500 USDT እናወጣለን። እኔ ፋይናንሻል አድቫይዘር አይደለሁም፣ ግን እንደ VIP 1 ወይም ደግሞ የመጀመሪያውን 10 USDT ዲፖዚት በማድረግ 2.5 የሚሰጠኝን አንሎክ አደርጋለሁ። እሱም ፋይል ኮይን ይባላል። እናንተ ላይክ ሰብስክራይብ ማድረግ ደግሞ እንዳይረሳ። እሱን አንሎክ ለማድረግ ሆም ወደ ምትለዋ እዚች ጋር እንደምታዩት አንድ ጊዜ ይጫናታሉ። ሆም ምትለዋን ስንጫን እንደዚህ ያመጣልና ስለዚህ ሪቻርጅ ማድረግ አለብን። 10 USDT ሪቻርጅ ምትለዋን አንድ ጊዜ እንጫናለን። ልክ እሱን ስንጫን ዋሌት ጀነሬት ያደርግልናል። ይሄንንም ዋሌት እዚች ጋር የምናገኘውን ኮፒ እንልና ወዳለን ወደ ተለያየው ወደ ኩኮይን፣ ወደ ባይናንስ፣ ወደ ትረስት እንሄድና የሚጠበቅብንን 10 USDT ዲፖዚት አድርገን እዛ ኮምፕሊት ሲለን ተመልሰን እዚህ እንመጣና ሪቻርጅ ኮምፕሊትድ ምትለዋን አንድ ጊዜ እንጫናታለን ነው። ኢሚዲየትሊ ሪቻርጅ ኮምፕሊትድ ምትለውን ስትጫኑ ሪቻርጅ ኮምፕሊትድ ብሎ ኮንፊርም ያደርግላችኋል። እዚህ ጋር እንደምታዩት ባላንሳችሁን 0 የነበረውን 10 ያደርገዋል ማለት ነው። ስለዚህ አሁን 10 USDT ቻርጅ አድርጌ ያለው ወይ ደግሞ ሪቻርጅ አድርጌ ምን እንደሚጠበቅብኝ VIP 1ን ወይም ደግሞ የመጀመሪያውን መግዛት አለብኝ። ፕሮጀክት ምትለዋን እንጫንና ከዛ ፋይል ኮይን ምትለዋን በይናው 10 USDT ወይም ደግሞ እዚች ጋር እንመጣና በይናው ምትለዋን አንድ ጊዜ እንጫናታለን። ልክ እሷን ስንጫን የፓኬጁን ዲቴል ይነግረናል። ይሄን ነው ወይ መግዛት የፈለግከው ይለኛል። አዎለና በይት ነው እለዋለሁ። ከዛ በኋላ
ፐርቼዝ ሰክሰስፉሊ ብሎኛል። አሁን ዲቴሉን ለ30 ቀን እንደሆነ በየቀኑ 25% 2.5 USDT እንደምሰራ ያለውን ነገር በየ24 ሰዓቱ አንዴ ወጪ እንደማድረግ ሁሉ ይነግረኛል። ዲቴሉን እዚህ ጋር ታገኛላችሁ። ለባራቴክ አዲስ የሆናችሁ ደግሞ ሰብስክራይብ እንድታደርጉ በአክብሮት ጋብዛለሁኝ። ከዛ አሁን ምንድነው የሰራነው ወጪ ማድረግ አለብን። ስለዚህ ወደ ሆም ጋር ተመልሰን እንመጣለን። ቅድም የነበረን 2.5 USDT ቅድም የነበረን 10 USDT 2.5 ሆኗል። ስለዚህ ይህንን ወጪ ማድረግ አለብን። ዊዝድሮ የምትለዋን እዚች ጋር እንመጣና ዊዝድሮ የምትለዋን አንድ ጊዜ እንጫናታለን። ልክ እሷን ስንጫን እንደዚህ ነው የሚከፍትልን። ወጪ የምናደርገውን ይነግረናል። 2.5 USDT ወጪ ማድረግ ትችላላችሁ ይለናል። እሷን እዚች ጋር ከታችን እንጽፋለን። እንዲሁም ደግሞ TRX ወይ ደግሞ ትሮን አድራሻችንን USDT እናመጣለን፣ ፓስወርዳችንን። ከዛ ኮንፊርም የምትለውን ነው የምጫን። አሁን 2.5 ጽፍ ያለው ፓስወርዴን አስገብቻለሁ። የሚቀረኝ ምንድነው? ትሮን አድራሻዬን ወደ ባይናንስ ሄጄ ከባይናንስ ላይ ነው ማመጣው። አሁን ወደ ባይናንስ ላይ መተናል። እንደምትመለከቱት ባላንሴ 4.98 ነው። ስለዚህ በቢጫ ያለችዋን ዲፖዚት ምትሏን አንድ ጊዜ ጫናታለሁ። ልክ እሷን ስጫን ያሉትን ክሪፕቶች በሙሉ ያመጣልኛል። ከዛ ከዚህ ጋር ምንድነው የምመርጠው? USDT ምትሏን እመርጣታለሁ። ልክ እሱ እንደመረጥኩ ደግሞ ኔትወርክ ያስመርጠኛል። ትሮን TRC20 ምትሏን እመርጣለሁ። አሁን ዋሌት ጀነሬት ያደርግልኛል። እቺን ዋሌት እዚች ጋር መጣና ኮፒ እንላታለን። ልክ እሷን አንዴ ኮፒ እንላለን፣ ዋሌት አድሬስ ኮፒ ይደለኛል። ከዛ ቀጥታ ወደ ፕላትፎርሙ እንመለስና እዚች ጋር ትሮን አድሬስ ምትለው ጋር ፔስት እናረጋታለን። አሁን የሚጠበቅብን ሁሉ አሟልተናል። ኮንፊርም የሚለውን አንዴ መጫን። ልክ እሱን ስንጫን ዊዝድሮ ሰክሰስፉሊ ወጪ ያርጋለሁ ማለት ነው። ሌላ ደግሞ እርን ልናደርግበት ምንችለው ምንድነው? ቲም ዴቨሎፕ ማድረግ ትችላላችሁ። ለተለያዩ ጓደኞቻችሁ ሊንካችሁን ሼር በማድረግ ማለት እሱን ለማድረግ ቲም ምትላለች እዚች ጋር አንድ ጊዜ ትጫኗታላችሁ። የራሳችሁን ሊንክ ታገኛላችሁ። ለካ ሊንካችሁን እዚች ጋር እንዳገኛችሁ ኮፒ ትሉትና በተለያዩ ሶሻል ሚዲያዎች በቲክቶክ በፌስቡክ ሼር ታደርጉና በእናንተ ሊንክ ዳይሬክት ከሚገቡት ሌቭል 1 ሲባሉ እነሱ ኢንቨስት ከሚያደርጉት ላይ 15% ታገኛላችሁ። እነዚህም ሌቭል ዋይ የገቡት ደግሞ እንደገና ሼር አድርገው ሌሎች በእነሱ ስር ሲገቡ እነሱ 15% ያገኙ፣ እናንተ ደግሞ 4% ታገኛላችሁ። እሱ ደግሞ ሌቭል 2 ይባላል። የሚቀጥለው ሌቭል 3 ሌቭል 2ዎች እንደገና ደግሞ ቢ ላይ ያሉት ሼር አድርገው ሌሎች ሲገቡ 1% ታገኛላችሁ። በዚህ መልኩም ማግኘት ትችላላችሁ። ሊንኩንም ዲስክሪፕሽን ቦክስ ላይ ቁጭ አድርጌ። አሁን መክፈል አለመክፈሉን ለማረጋገጥ ቀጥታ ወዴት መሄድ ይጠበቅብናል? ወደ ባይናንስ መሄድ ይጠበቅብናል። አሁን ባይናንስ ላይ መተናል። ባክ እንልና 4.98 የነበረኝን ሪፍሬሽ እናደርገዋለን። ይኸው ዲፖዚቱ ፕሮሰስ እየተደረገ ነው ይለኛል። ኢን ፕሮሰስ ምትሏን በቢጫ ነጥብ ያለችባትን እዚች ጋር አንዴ ብነካት ስንት ዶላር ወይ ደግሞ ስንት USDT ፕሮሰስ እንደተደረገ ይነግረናል። ይኸው 2.5 ፕሮሰስ እየተደረገ ነው። አንዴ አሁን ሪፍሬሽ ብናደርገው ቡም 7.5 ወይ ደግሞ 2.5 USDT ወጪ ያረኩት መጥቶልኛል ማለት ነው። ስለዚህ ይሄ ሳይት እንደሚከፍል ራስ የ10 USDT ዲፖዚት አድርጌ እንዲሁም ደግሞ ለ10 USDT የሚጠበቅብኝን ሁሉ አሟልቼ 2.5 USDT ወጪ አድርጌ ያለውኝ። ስለዚህ ሊንኩንም ዲስክሪፕሽን ቦክስ ላይ ቁጭ አድርጌ ያለው በዚህም ሳይት እንድትጠቀሙና ኮሚሽኑ ከፍ ያለም ስለሆነ ተጠቃሚ እንደምትሆኑ በማመን ሼር አድርጌያቸዋለሁ። ለባራቴክ አዲስ ሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳይረሳ። በሌላ ቀን እንግዲህ በሌላ ቪዲዮ እስከምንገናኝ ቻው።